مرات زين وكان جوج تيقام مرفوع يا أيو زين ومتين إيس አረቄ ለምን ጀመርሽ አረቄ መሸጥ? ይግራሲ ገባይ ነው በቃ ምን መሸጥ ጀመርኩት? ልጆቼንም ማሳደግበት አማራጭ ስለሌለኝ ማለት ነው። አረቄን የምትሸጪው? አዎ በዚህ እየሸጥኩ ነው መጣዳደረው እንዴ? ሲጋራ ምን አምሽጣለሁ ነው ለልጅ ደሞ ጥሩ አይሆን መዳኒት ይወስዳል። የኑሮ ኑሮ ግራሲ ገባይ ነው አረቄና ሲጋራው ሲገባው። በዛለስ ከስድስት ሰዓት አመሻለሁ እንቅልፍ በማጣቴ ጭንቅላቴ አይምሮኝ ያመመኛል እንቅልፍ ስለማጣ ማለት ነው እስከ ስድስት ሰዓት አመሻለሁ ማንም ሰከረም እየተፋብኝ ማለት ነው እኔ መድኃኒቱ ስለሌለ ታይ ወሽተኛ ነኝ ሆነ ኦኬ አይዞሽ አይዞሽ ምንም አማራጭ ስለሌለኝ ነው ወደዚህ የመጣው ግራ ስለገባኝ ማለት ነው አይዞሽ እሺ አሁን አንቺ ይሄንን የሥራ መስክ መቀየር ነው የምትፈልጊው እንዲቀየር ደግሞ ቤቱ ትንሽ ታድሶ ምግብ ነገር ነው መስለ ወይም ደግሞ ሌላ ስራ መስራት የምትፈልጊ ምግብ ሻይ ለስላሳ መሸጥ ነው የምፈልገው ስራ ለማቀየር ፈልጋለሁ ስለዚህ አሁን አንቺ አሁን የምትፈልጊው ይሄን ቤቱን ወደ እንትን እንዲቀየርልሽ ወደ ምግብ እየሸጥሽ እየሰራሽ ልጆችሽ እንድታሳድጊ አሁን በሲጋራው ሽታ ሆቴል ለማቀየር ነው የምፈልገው በቃ ልጆችንም ይቀየር ራስም ይቀየር ጥሩ ኑሮ ነው ለማለት ሞራላቸው ደና እንዲሆን ማለት ነው አሁን ጥንቅላታቸው እየተጨነቀብኝ ይሄም ታማሚ መድኃኒት እየወሰደ ጥንቅላቱ እየተጨነቀ ነው የሶፊት ይያል የሶመል ከያል አንደንዱ ሰው የተበሳጨሰው ተፍቶብኝ ሄደ ብሬም ይዞብኝ ሄዳል ብዙ ነገር አለ ዘክሙት ይለም አረ በስማም አረ እንደዚህ አትበይ አረ በእግዚአብሔር አረ እንደዚህ አይባልም ነውር ነው አረ ተነሽ ነውር ነው አረ ሁሉ ነገርኛ እግዚአብሔር ነው የሚሰራ ሁሉ አይዞሽ እሺ አይዞሽ ቤቴን መጨውታ ጸዳልኝ ነው ወቴን ቀይራለሁ ጨለማ ነው ያለሁት መብራት የለኝ ወይ የለኝ ወጥ ቁጭ ብያለሁ ቤተሰብ አስቀጥሎኝ ነው እንት እንደኔ መብራትም የለሽም ለምን ገና መልክቻለሁ ልክ ቁጥር አለሽ ንገሪኝ እስቲ 0976130576 እሺ የባንክ አካውንቱን ደሞ አሳይኝ ጎር አይዞሽ እሺ እግዚአብሔር ካንቺ ጋር ነው